ዛሬ ደግሞ እኔ ነኝ ከተሰኘው የአበባው መላኩ ስነግጥም አንዲት ሀገሬ የተሰኘት ግጥም ላሰማቸው። ሀገሬ የሴም ዘሬ የኩሽ ዘሬ ካም የተቀየጠ በመንፈስ ያልተለያየ በሬካም የጥንት ያቢስ ሀበሻ የሳባ ነገድ የወቅጣን ብሔረ አገዚት ኢትዮጵያ የነፃነት ቀንዲሏ የማይገሰስ በስልጣን ስምሽ እናት ኢትዮጵያ ከስሞች ሁሉ ይበልጣል። ታሪክሽን እጅግ ማራኪ የሀገር አውራ አድርጎሻል። ሕዝብሽ የተረጋጋ ጨዋጉሩ አስተዋይ በደረሰበት ተመስጋኝ ስምሽን አስጠሪ ባለም ላይ ተግባሩ ከንግግሩ በማንም የማይኮነን ለእመ አልቦ አልቦ ወለእመ አማን አማን ንግግሩ አሃቲ የማይለውጥ በአዝማን ይሄ ነው ኢትዮጵያዊነት ከጥንት አብሮ ጀምሮ እስካሁን የደረስንበት። ዘመንሽ ምን ባይቆጠር የመዋልሽ ብዛቱ እርጅና ከቶ ማይነቃሽ ድንግል ሳሉላይቱ በልፋዝ ማላት መሃል ምን ጊዜም ኮረዳይቱ የገላሽ አፈር ጠረኑ ልዩ ትዝታን ያመጣል። ነጩ ሳር ሀሪቴ አደሱ ከሽቱ ሁሉ ይበልጣል። ከአንቺ ጋር መኖር አይደለም ሞት እንኳን እረፍት ይሰጣል። አንቺም እናት አርበኛ ልጅሽም ለክብርሽ ነዋሪ ያለ ንግግር ተግባቢ ቸበለው ፋኖን ዘማሪ በፍቅርሽ ልጅሽን አቅፈሽ ከጠላት ደባ ታድገሻል። በግዑዝ ምድርሽ ተፋልመሽ ከልጆችሽ ጋር ዘምተሻል። ዱር ገደልሽ ጫካሽ ተራራሽ አዝማች ሆኖሻል። በጠላት አረር መርዝ ጋዝ ክፉኛ ተለብልበሻል። ያም ሆኖ አርበኞችሽን በዋሻሽ በስርጣ ስርጥሽ በሆድሽ አቅፈሽ ይዘሻል። ልጅሽም ያንቺ ልጅ ሆኖ ለወንድነቱ መች ያንሳል። ሲጣጠቅ ትንታግ ነበልባል ሲቆጣ መብረቅ ያገሳል። አንዱ ሺህ እየነዳ ጠላትሽን ትቢያ ያስልሳል። በሳት በባሩድ ተፋልሞ የኩራትሽን ልክ ያሳያል። እረ አይጣል ነው የአበሻስ ነገር በሞት ላይ ሳይቀር ይነግሳል። አበቃ ገድል ነው ሲሉት አፈርሽን ቅሞ ይነሳል። አፈር በትልቱ የገባ የፍቅርሽ ደዌ ያመሰው ይሄ ነው በምድርሽ ኗሪ ይሄ ነው አገሬ ያንቺ ሰው። ምሽታው አንቺ ነሽ የሚሽረውም ባንቺ ነው። ይሄ ነው እንቆቅልሹ እስራ ምት ያልተመለሰው ህመሙ አንቺ እንዳልሆንሽ አፈርሽ እንዳልመረዘው ሕይወቱም ፈውሱም ካንቺ ነው። እንኳን በእጅሽ ዳሰሽው ጠረንሽን ሲመግሻሪ ነው። አጀብ ነው የአንቺስ ይት ባህል ከዓለም ሁሉ ይለያል። ዳሽን ተራራሽ በረድ ኤርታሌ እሳት ይዘንባል። ዳሽን ተራራሽ በረድ ኤርታሌ እሳት ያዘንባል። ለቅሶም ካንቺ መሬት ላይ ከዘፈን እኩል ይደምቃል። ይባስ በከርሰ ምድርሽ ስንቱን ይዘሽ አቅፈሻል። የጥንት የሰው ዘር ምንጯ የሉሲ አገር ሆነሻል። መገን ያን ሁሉ ዘመን በድን ሳይፈረከስ በማኅፀንሽ ይዘሻል። እግዚኦ የኢትዮጵያ መሬት ታሪኩ ብዙ ቢወራም ምን ዘመኑ ቢርቅ ጊዜው ቢቀመር ቢሰላም ግዝት ያለበት ይመስል ያበው ፈለግ ሳይገኝ መቃብር ሰውን አይበላም። ባህር አፍላጋቶችሽ ካጋተው ጡጥሽ የወጡ ምድርሽን አልፈው ተሻግረው ባዕድን ሳይቀር ያጠጡ ለቀመሳቸው በጣም ወለላን የሚያስመርጡ እኒህን ወንዞች ላንሳብሽ አንድ ጥያቄ አለኝ አገሬ መልሽ የምልሽ በኤፍራጥስ መንትያ በጢግሮስ ወንድም ጊዮንሽ በእናት ሞግዚቱ በጣና በአባቱ ደዥን ላማጥነሽ የጊዮን የጥንት ልደቱ የኔው አምዬ የኢትዮጵያ ገነት ማለት አንቺ ነሽ። አይደለሁም አትበኝ ይህ ትትናሽ ያመኛል። ምድርሽን ባህር ወንዝሽን አየርሽን ሳይቀር በስስት ጠላትሽ ለምን ይመኛል? በእውነት ገነት ባትሆኝ ድህነት ያቆረፈረው ገላሽ እንዲህ ያሞኛል? አረ ጭራሽ አይመስልም ያንቺ ሳባዚ ልዩ ነው ከሰራሽ መለኮት በቀር አንቺን ያወቀ ማን ነው? ተራሮችሽ እና ኮረብቶችሽ በቁመት የተመዘዙ ምን አይነት ማዕድን ምንድን አይነት ስራይ በውስጥሽ እንዳረገዙ እኛም ልጆችሽን ባዮች ራብሽን ከምራብ በቀር ጭራሽ ያወቀው የለም። ከእኛም መካከል በርትቶ እንቆፍር ያለንም የለም። ከዚህ ይልቅ በለውጡ መቼም አማኝ አይደለም። አምላክሽ ይወቅ ነው ያልነው እርሱ አምላክሽ ይወቅ እሱ መለኮት ይፍታው አንቺም ሺህ ዓመት ሞላሽ እንዲህ ብለን ካተምነው አምላክሽ ይወቅ ብለን እንዳተምን
ከአዲሱ ጉርሽ ተላጥነን ያንቺ ታሪክሽ ይህ ነው የኛም ግብራችን ያ ነው ዛሬ ላይ የጥንቱ ከስተን ካንድነት ከፍቅር ከስተን ከትግስት ከመቻል ሳስተን በነገድ በቋንቋ ህመም በስቃይ የምንታመም ሃይማኖት ለአንድነት ቀርቶ ለመለያየት ሲሰበክ ያኔ ነው የሀገር ውድቀት ምእመን ይዘን ይንበርከክ የፈጣሪ ምህረቱ ቀርቡ ማአቱ ደግሞ እንዲርቀን እርስ በርስ ከመጠላላት ከከንቱ ሽብር ርቀን በተንኮለኛ ሴራ በክፉ ምክሩ ሳንያዝ በቆየው ፍቅራችን መጥቀን በአብሮነት ሰላም በኢስላም በክርስትናም ረቀን የማንጨበትን ታጎች የተኩራን ተኩልነት አውቀን መሰረታችንን ወደ ውስጥ ግንባችንንም አርቀን ቆፍረና ገንብተን የቆየውን አብሮነት ከፖለቲከኛ ደብቀን መተሳሰባችን ሳይነቅዝ እስከሚያልፍልን ክፉ ቀን ፈጣሪም እንዲታረቀን በማተባችን እንጽና ለዲናችንን እንመለስ የመላእክት የመጠላላት የመጠፋፋት መርዙ ባዛን በሶላት ይፍረስ የፍቅሯ ይቅሪቱ አባታችን ሆይ ይቀደስ የሸክላ የልጆች ተስፋ በአያቶች ዘመን ይታደስ ፖለቲክ ያልተባረዘው የጥንቱ ወራት ይመለስ ኢዳው ወረብ ይድመቅ አንድነታችን ይታወቅ አዛን ቄሱን ይቀስቅስ ሌቱን ንጋት ሳይጣባው ለቅዳሴው እንዲፋጠን አገልግሎቱን ያትባው ዛሬም ዘመን ለውጥ እየተሳሳለን አበባ አልሐምዱሊላህም ይደገም የጥንቀት ታቦት ሲገባ አልሐምዱሊላህ እንደናፈቀን አንቀርም ተንሱ ለጸሎት ፍቅራችን በፍቅር ይደምደም የፖለቲከኛ ሴራው ንግርቱ ጉጉቱም ይውደም ኢትዮጵያም ከነልጆቿ በፍቅር ባንድነት ትክረም አሜን በሉ አሜን አሜን በሉ አሜን